السلام عليكم ورحمة الله وبركاته. يا هاجر مبت الناس لسو مسوات النت مكفل يتسنيانا لداريو يا ربك أنجز كراتشن أرست مسجانا أولو بتكبروا مسافو وعتصموا بحبل الله جميعا ولا تفرقوا لعلو العالمات جيتا على الله يقبعوا يعنك ساترقوم الله نم يمامن قمد الله تشم يازو أتلايا يوم مالاتيوانا አጋሪ ለለው ብቻኛ አላህ እንጂ ሌላ የሚገዙት እንደሌለ መስከራሉ። ያችን መሐመድ አለይሂ ሰላቱ ወሰላምም የሱ መልእክተኛ በመሆናቸው መስከራሉ። ጌታዬ ሆይ ምረትህ እንዱም ሰላምህ በርሳቸው በቤተሰቦቻቸው በባልደረቦቻቸውና መልካሙ መንገድ ለተከተሏቸው ይውረድ። ከዚህም በመቃጠል ሀገር ሲባል ከነዋሪዎች ልብ ዘንድ ከፍተኛ ቦታ ያለው መሆኑ ይታወቃል። ሀገር ወዳድነት ቅን የሆነ የሰው ልጅ መንፈስ የተሰመሰረተበት የሰው ልጅ ተፈጥሮ ነው። አስማይ የተባሉት ሊቅ እንዲህ ይላሉ፣ የአንድን ሰው ቃል አክባሪና ቃል ኪዳን ጠባቂነቱን ለማከፈለክ ለሀገር ያለውን ትውስታ፣ ለወንድሞቹ ያለውን ናፍቆትና ስላለፈው ዘመኑ የሚያሰማውን ሮሮ ተከታተል ይላሉ። ሀገር ፍቅርና ሀገርና ሀገራዊነት ሃይማኖታዊ ግዴታ ነው። በመሆኑም ሀገር ወዳድነት ማጠናከር፣ ሀገርን ለማሳደግ ለማሻሻልና እንዱም ግፊት ወደ ላይ ለመስጠት መሰረታዊ የሆኑ ነገሮች በእስልምና እምነት ግጋቶች በተደጋጋሚ ተጠቅሰው ይገኛሉ። እነሆ ነብያችን አለይሂ ሰላቱ ወሰላም እንዲህ ወደ መዲና ለመሰደት ከተጉዞ ከጀመሩ በኋላ ወደ ሀገራቸው መካ ዞራሉና እንዲህ በማለት ተሰናበቷት፣ እጅግ ደጋ ሀገር ነሽ፣ እኔም በጣም ወድሻለሁ። ህዝቦችሽ ካንቺ ባያወጡ ይኖሮ ካንቺ ባልወጣሁ ነበር። ነብያችን አለይሂ ሰላቱ ወሰላም መዲና ገብተው በሷ መኖር ከጀመሩ በኋላ ደግሞ ይህችን ሀገር በልባቸው የተወደደች እንዲያደርግላቸው አላህን እንዲህ በማለት ለምነዋል። ጌታችን ሆይ መካን እንደምንወዳት ሁሉ መዲናንም ከዚያ በላይ እንድንወዳት አድርገን። ይሁንና የሀገር ፍቅር ማለት በልሳናችን የምንሰነዝረው ቃል ወይም የምናነግበው መፈክር ብቻ አይደለም። ነገር ግን ሀገር ፍቅር ማለት ስነ ምግባርና የምንወደውንና የምናደንቀውን ነገር መስዋዕት የምንከፍልለት ክቡር ሀብት ነው። እውነተኛ ሀገራዊ ማለት እሱን እና ሉዓላዊነቱን በሚገባ ማክበርና እሱን ከልብ መውደድ ለደህንነቱ ለመረጋጋቱ ለአንድነቱና ለብልጽግናው ከፍተኛ ትኩረት መስጠትን እንዲሁም መብትና ግዴታው ሙሉ በሙሉ ማክበርን ያካትታል። እውነተኛ ሀገራዊነት መስዋዕትና ክብር ነው። ምክንያቱም ሀገራችን ለክብሩ ለአንድነቱና ለደህንነቱ መስዋዕት እንድንከፍል ይፈቀድብናልና። ከነዋሪዎች ለሀገር ካሉ መብቶች የተቀዳሚው መስዋዕትነት መክፈል የሚለው ጉዳይ ነው። ከሚከፈሉ መስዋዕቶች ታላቅ ደረጃ ያለው ደግሞ ህይወትን አሳልፎ መስጠት ወይም መስዋዕት ማድረግ መሆኑ አያጠራጥርም። ይህንን ጉዳይ ታላቁ አላህ ሱብሃነሁ ወተዓላ ትርጉማ የምትከተለው ወነቸው አንቀጽ አስፍሮታል። ከአማኞቹ በርሱ ላይ ለአላህ ቃል ኪዳን የገቡበትን በእውነት እየፈጸሙ ወንዶች አሉ። ከነርሱም ስለቱን እየፈጸሙ ለሃይማኖታዊ የተገደሉ አሉ። ከነርሱም ገና የሚጠባበቁ አሉ። የገቡበትን ቃል መለወጥን አልለወጡም። ነቢያችን ሰለላሁ ዐለይሂ ወሰለም ለሀገር ዘብ የቆመና ሀገርን የሚጠብቁ እነዚያም ሀገርን ለመከላከል ህይወታቸውን አሳልፈው የሚሰጡ ሰዎች ከገሃነም እንደሚድኑ እንዲህ በማለት አብስረዋል። ሁለት አይኖች ከቶ ሰዓት አይነካቸውም። አላህን በመፍራት ያለቀሰ አይንና ለአላህ ዘብ ቁም ለአላህ መንገድ ዘብ ቁሞ ያደረ ነው። በመሆኑም መስዋዕትነት የከፈሉ ሰዎች አላህ ከመረጣቸው ከመምናን ወገን እንዲሁም ከነብያት ከጻድቃንና ከደጋጎቹም ጋር እንዲቀላቀሉ ድላግንታል። ታላቁ አላህ እንዲህ ይላል፣ አላህም እነዚያን ያመኑትን እንዲያውቅ ከእናንተም ለመስዋዕትነት ወይም ሰማዕታትን እንዲይዝ ነው። እንዲሁም በሌላ አንቀጽ አላህና መልእክተኛውን የሚታዘዙ ሰው እነዚያ ከነዚያ አላህ በእነርሱ ላይ ከለገባቸው ወይንም ከለገሳቸው ከነቢያት ከጻድቃንና
كمسواتم كملكام وچوم غاري ونالو نزيام دقوش وادن وچ ناشو مزغانا اولو لعلماتو جيتال الله اقباو يا الله مرات لنبي محمد لبيت سبوچاچو اندوم لبالدربوچاچو كلو يورد بنواريوش لايلا اگر كالو قدتاوش ليلاو دقمو تقمن ماسك بر بتفلقو قزيه النسو برتوچم دقاموچم بيونو لمزمت مزقاجت موناچون نواريوش بتفلقو ملكو اگر لمتارقو تاچو نماسا اللفنا دماچو نمافسس قدتال لباچو كالن يا اگر انتقم لماسك بر بمياس فلق باتو وقت አንታዊ የተሳትፎ ማድረጋቸው ለሀገር ክብር ለደንነቱና ለብልጽግናው ከመያደርጉት ቀላል ተልኳቸው ሊሆን ይገባል። ለሀገር ደንነት የሚከፈል ግብር አንድ ተወልድ ብቻ ወይም ከፊሉ ነፃ ሆኖ ከፊሉ የሚከፍለው ግብር አይደለም። ይልቁንም ከተከታታይ ተወልድ የሚከፈልና ሁሉም የሚሳተፍበት ግብር ነው። ሌላው የሀገር ግደታ ታታሪነት ስራና ጥራት የሚሉት ጉዳዮችን ያካትታል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ አላህ አንዳችሁ ስራን በሚያከናውንበት ወቅት በጥራት እንዲያከናውነው ይዳል። ተወሰነ ኃላፊነት ግደታ መወጣት ሌላው ያገር ግደታ ነው። የመንግስት ስራ በአንድ ሰው ላይ ተጣለ ኃላፊነትና ግደታ በመሆኑ ይህንን ስራ በግደታውን በተገቢው መልኩ መወጣት እጅግ በጣም አስፈላጊ ነው። እሱን ቸል ማለትና እሱን መወዘኑ ደግሞ አስከፊ ከሆኑ ብልሽዎች ይመደባል። ያንዲን ሀገር ሰንደቅ ዓላማ ብሔራዊ መዝሙሩን እንዶም መፈክሮቹን ማክበር የነዋሪዎች ግደታ ነው። ሰንደቅ ዓላማ በአገር ውስጥም ሆነ በውጭ ያሉ ሀገሮች የሚተሳሰሩበት ወይንም ዜጎች የሚተሳሰሩበት ተግባር ነው። ሌላው የሀገር ግደታ ደግሞ በአገር ውስጥ ወይም በውጭ መላው ብሔራዊና ዓለም አቀፍ መድረኮች ተመሳሳይነት ሆኖ አንድን ሀገር መወከል ነው። እንዶም ሰንደቅ ዓላማው ከፍ ብሎ እንዲውለበለብ ከፍተኛ አጥረት ማድረግ ነው። ሁሉም ወገን የሀገር ምድር እንዲከበር ወይንም አቅመ እንዳይነካና ሌላውም እንዳይደፍራት ማድረጉ ከፍተኛ ተልኮ እንደከፈለ ይቆጠራል። የታችን ሆይ ሀገራችንን ግብጽን እንዱም መላይ ዓለም ሀገራትን ከመጥፎ ነገር ሁሉ ጠብቅልን አሜን።